በሀገራችን ከጊዜ ወደ ጊዜ አስከፊና አስቸጋሪ የሆኑ ከመጡ ነገሮች አንዱ የመንገድ ላይ ትራፊክ አደጋ ነው። አደጋው በመባባሱ ምክንያት የበርካታ ወገኖቻችንን ሕይወት በአሰቃቂ ሁኔታ አሳጥቶናል። በመሆኑም በርካታ ሕጻናት ያለ ወላጅ፣ አረጋውያን ያለ ጧሪ፣ እንዲሁም ወላጆች ያለ ልጅ የቀሩበት ቤት ብዙ ነው። ይህ የመንገድ ላይ ትራፊክ አደጋ ካለው አሳሳቢነት አንጻር ለመቀነስ በሚደረገው ጥረት ላይ በርካታ ወጣቶች በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ እየተሳተፉ ይገኛሉ። በክረምት ወቅት በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ ተሰማርተው የነበሩትን ወጣቶች እውቅና ለመስጠትና በትራፊክ አደጋ ዙሪያ ንቅናቄ ለመፍጠር የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማ ወጣቶችና ስፖርት ጽህፈት ቤት ጋር በመተባበር ከሀብተ ጊዮርጊስ እስከ አውቶቡስ ተራ ድረስ ነሐሴ 26 ቀን 2010 ዓ.ም የእግር ጉዞ አድርገው ነበር። በእግር ጉዞ ላይም የተለያዩ ባለድርሻ አካላት ተሳትፈዋል። በመደመር ዘመን በትራፊክ አደጋ መቀነስ ይብቃ በሚል መሪ ቃል ነሐሴ 26 ቀን 2010 ዓ.ም ተመረተ የተዘጋጀው የእግር ጉዞውን ዋና ዓላማ በተመለከተ የክፍለ ከተማው የትራፊክ ፖሊስ ሽፍት ኃላፊ ተወካይ ምክትል ኢንስፔክተር ቢኒያም ከበደን ጠይቀናቸው እንዲህ ብለው ነበር። ይሄን ንቅናቄ ለማድረግ ስናስብ በከተማችን እየደረሰ ያለው የትራፊክ አደጋን ለመከላከል በርካታ አካላት ወደ እንቅስቃሴው እየገቡልን ያሉት፣ ስለዚህ ይሄንን ደግሞ ሌሎችም ወደዚህ ተግባር ያልገቡ አካላቶች እንዲገቡልን ለማስቻል አላማ አድርገን ነው የተነሳ ነው። ከዚህም አንጻር ምንድን ነው የመሪ ቃላችንንም ስናስቀምጥ ያስቀመጥ ነው በመደመር ዘመን በትራፊክ አደጋ መሞት ይብቃ ነው። ዛሬ በየቀኑ ዘውትር እንደምንለው በየቀኑ የሰው ሕይወት መንገድ ላይ እያጣን ነው። ስለዚህ ይሄ ደግሞ እየመጣ ያለው ራሳችን ከምናመጣው የጥንቃቄ ችግር፣ አሽከርካሪ ምግረኛው ካለው የጥንቃቄ ችግር ነው እየደረሰ ያለውና በዚህ አደጋ መቀነስ ይብቃ፣ በኢኮኖሚያችን ላይ በማህበራዊ ህይወታችን ላይ እያስከተለ ያለው ጫና ቀላል አይደለም፣ ቤቱ ይቁጠረው። ስለዚህ ያንን ነገር ህብረተሰቡ እንዲገነዘብልንና የራሱን ድርሻ ይዞ እንዲንቀሳቀስ በማሰብ ነው ይህንን ፕሮግራም ያዘጋጀ ነው። በክረምት ወቅት በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ ተሰማርተው ለነበሩ ወጣቶች እውቅና ለመስጠት የተዘጋጀ በመሆኑ በጎ ፈቃደኞቹ የነበራቸው እንቅስቃሴ ምን ይመስላል ስንል ለአዲስ አበባ ወጣቶች ፌዴሬሽን ጽህፈት ቤት ኃላፊና ለሽፍት ኃላፊው ጠየቅናቸው። ወጣቶች ፌዴሬሽን በክረምት ላይ ወደ 3500 የበጎ ፈቃድ ወጣቶችን አሰማርተናል። በእነዚህም በ3500 ውስጥ በ100 19 የትራፊክ የሚጫንባቸው አደባባዮች፣ አካፋይ መንገዶች፣ የመብራት የሌለባቸው ቦታዎች ጭምር እነዚህ በጎ ፈቃድ ወጣቶች እንዲሰማሩ አድርገናል። ይህን ስናሰማራ ወጣቶች በራሳቸው ፍላጎት በራሳቸው ተነሳሽነት ማህበረሰቡን አገልግሎት መስጠት አለብን በሚል ደረጃ እየተሰማሩ ይገኛሉ ማለት ነው። ክረምት በጎ ፈቃድ አገልግሎት ምንድን ነው እየሰጡ ያሉ የሚለውን ነገር ስናይ በተለይ ማዕከል አድርጌ የምናገረው ከዚህ ከትራፊኩ ጋር ተያይዞ ያለውን ነው። በትራፊክ በኩል በጣም ከፍተኛ ስራ ነው እየሰሩ ያሉት የበጎ ፈቃደኛ ወጣቶች። ትራፊክ ፖሊስ ተደራሽ ባልሆነባቸው ቦታዎች ላይ ህብረተሰቡን በማስተናገድ አሽከርካሪውን በማስተናገድ እንደገናም ደግሞ ትራፊኩ ባለበትም ቦታ ላይ የእግረኛ የመንገድ ችግር ያለባቸውን ቦታ ሰሌክት አድርገን እኛ ለእነሱ ሰጥተናቸው እጅና ጓንት ሆነን በጣም በጥሩ ሁኔታ በአግባቡ እግረኛን የማስተናገድ ተሽከርካሪንም በአግባቡ የማስተናገድ ነገር ከዛም አልፎ ደንብ ተላላፊም ሲያዩ እንኳን አስቁሞ በማስተማር እያደረጉት ያለው እንቅስቃሴ ቀላል የሚባል አይደለም። በበጎ ፈቃድ አገልግሎት የነበራቸውን እንቅስቃሴ ወጣቶቹንም ጠይቀናቸው ስለ ስራቸውና ሲገጥሟቸው የነበሩ ችግሮችን አካተው እንዲህ ሲሉ ነገሩን። በጎ ፈቃደኛ ለመሆን መጀመሪያ ምን ያስፈልጋል? ቀናነት ያስፈልጋል። ቀና ስትሆን የትኛውንም በጎ ፈቃድ ለመስራት ዝግጁ ነው የምትሆነው እና እዚህ አውቶቡስ ተራ አካባቢ ነው እንግዲህ በትራፊክ አደጋን በመከላከል ማታ ማታና ጧት ጧት ፈረቃ አለ። በፈረቃ ተከፍለን ነው እየሰራን የነበረው እና በጣም ብዙ ቻሌንጆች ነበሩ። ማህበረሰቡ አይረዳም፣ የሚረዳም ሰዎች አሉ። እያያዝከው ቆይ ብለው ደግሞ ዘሎ በግርህ ማሉሉም ያልፋል እና በጣም የተለያዩ ፈተናዎች ነበሩ። ቢሆንም ግን
መቼም ሰው እንደዚህ አስቸገረ ብለ አንተ ዝም ማለት የለበምና እኔ ብቻዬን አይደለሁም የሥራ ባልደረቦቼም ነበሩ ብዙ በጎ ፈቃደኛ ልጆች ነበሩ ከነሱ ጋር አብረን ሆነን ደስ የሚል ጊዜን አሳልፈናል ዝናብ ነበር ብርድ ነበር የተለያዩ ጊዜያቶች ነበሩ ቢሆንም ግን እኛ ለየትኛውም ነገር ጊዜ አልሰጠንም መስራት ያለብንን ሁሉ ሰርተናል ህሊናችን የሚያስደስተን ነገር በሙሉ ማሻገር ያለብን እያሻገርን መኪና ማስቆም ያለብን እያስቆምን አሽከርካሪዎች ትግስት የሌላቸው አሽከርካሪዎች ይመጡ ነበር የሚረዱና አሽከርካሪዎች ደግሞ ይመጡ ነበር ሁሉንም እንደ ጸባዩ እያስተናገድ በጣም ደስ የሚል ጊዜ አሳልፈናል እና የዛሬውም የመዝጊያ ፕሮግራም አሪፍ ነበር እና ከዛ እዚህ እየመጣን እስከ ዛሬ እንኳን ለትራፊክ አመለካከት ጥሩ አመለካከት የሌለው እንኳን እኛን ዜን ኦኬ ለካ ይሄ ነገር ምናምን የሚል ነገር አለው እንደዚህ የተለጣጠፉ ፖስቸሮችን ሲያይ እንደዚህ ማለት እንደ የሚል ነገርና የተለያዩ አመለካከቶቻቸው እንዲለወጡ ይሆናሉ ብዬ አስባለሁ እኛ ስንሰራው ስራው እኔም ሰራው አውቶቡስ ተራጋ ሲሆን ሰው በቃ አንዴ ስትይዘው ይገባባል መኪናዎቹ አንዳንዴ መኪናዎቹ ራሱ የማይረዱበት ጊዜ አለ ጠጥቶ ይመጣሉ አዎ ሹፌሮቹ ማለት ነው ጠጥቶ ይመጣሉ እና እነሱን ራሱ ለሚያዝ ብዙ በቃ ያገታል ያገን ያው ከትራፊክ ጋር ሆነን ፖሊሶችም አሉ ከነሱ ጋር ሆነን ባርደረባ ሆነን ነው የምንሰራው በዛው ልክ ግን በጣም ደስ የሚለኝ ነገር ሁለት አመት ሙሉ ስሰራ እኛ በሚሰራበት በበጎ ፍቃደኝነት አንድም ሰው በህይወት አተናናቀም ደስ የሚለን ይሄ ነው ማለት ነው እና በጣም እኔ ወድጄዋለሁ ይሄን ፕሮግራም ሁሌም በቀጥል ስሜቴ ነው እስካሁን ሰዓት የምሰራው ነገር ስራ ደስ ይለኛል እየሰራን ሰፈራችንም እየጠበቀ ህዝብን እየጠበቀ ባለንብረቶችን ባለመኪናንም እየጠበቀ እየሰራ ነው የሚገኘው አንድ መኪና ባለንብረት ቢያንስ አንድ ንብረት አደጋ ላይ ወደቀ ማለት የኛ ንብረት ነው እሱም ደግሞ ልክ ባለንብረቶችም እራሳቸው ንብረት ጠብቆ ህብረተሰብም ደግሞ መንገድን እራሱን እየጠበቀ ብንጓዝ ሹፌሮች ሆነው ደግሞ የማይታዘዙት ህግን የማይከብሩትና ጥሶም ያልፍታሉ እኛ ቆም እያለ ምልክት እያሳየን ዘብራን ጥሶ ህዝብን ጥሶ እኛ እያሳደብን ያልፍበት ነገር አለ ህዝብም እኛ ራሱ አደጋ አትገቡ እጃችን ብዙ ዳራ ሲጎጥ በቦክስ ራሱ ሊሰንዘር እንደዚህ የሚሞክሩትም አሉ ግን በሆንም ይሁን እኛ ሁሉ እንችልን ለማስተማር እንሞክራለን እንጂ እነሱ ጋር ጎጂ ባን አንከተለን ወጣትነን ከእኛ የምንጠብቀው ከአንድፋቶች የምንጠብቀው ትግስትና ሁሉ እንችለን መስራት ደግሞ እንደ ወጣትነት ተማሰብና እነሱን ሁላችን አስተምረን ለእናንተ ብለን ነው እንደዚህ አልመግባት ነው ወደፊት አትግቡ በዚህ መንገድ ከገባችሁ ህይወታችሁ ይቀሰፋል እናንተም በዚህ አካባቢ ገባችሁ ደግሞ ባንደብረቶች አደጋ ውስጥ ገባችሁ ከሳራ ውስጥ ትገባላችሁ ሁሉም ስራትና ወግ ደንብ ያስፈልጋል ስራት ተከትላችሁ ተራመዱ ያንን ትምህርት እየሰጠን ያስተላልፍ ከነ በራሴ በኩል ብዬ ማንም ሰው እንደዚህ ስሞን አጨቅም መልስ አልሰጥም እንደዚህ እንደዚህ ነው ብዬ በትህትና አናግሬ ያሳልፋቸዋለሁ ከዛ ሁለተኛ ሶስተኛ ቀን ስመጣ እሺ ለእኔ ነው ወንድሜ በጣም ደስ ብሎኝ አላወቅኩም ነበረ በጣም ይቅርታ እያለ ያልፋል እነዚህ ወጣቶች ክቡር የሆነውን የሰው ልጅ ህይወት ከመንገድ ላይ ትራፊክ አደጋ ለመታደግ በሚሰሩበት ጊዜ የተነሱበትን ዓላማ በአግባቡ ተረድተን ከቻልን ማገዝ ካልሆነም ማበረታታት ተገቢ መሆኑን በመግለጽ የመንገድ ላይ ትራፊክ አደጋ በክረምት ብቻ የሚከሰት ባለመሆኑ የበጎ ፈቃድ አገልግሎቱ በበጋው ተጠናክሮ እንዲቀጥል ምን ሀሳብ አላችሁ ስንል ጠየቅናቸው። ይህን የበጎ ፍቃድ ስራ ክረምት ላይ በሚጨምረው የማህበረሰብ ተሳትፎ ልክ በጋ ላይ የማስኬድ ስራ ላይ ሁላችንም ተረባርበን እንድንሰራ ይገባል። አሁን በቅርብ ጊዜ በአዲስ ዓመትን አስመልክቶ ጠቅላይ ሚኒስትራችን የጀመሩት ነገር አለ። እሱን ጠቅላይ ሚኒስትር የሰጡትን መጥሪያ መነሻ በማድረግ ማህበረሰቡ ሁሉ ህፃኑም ወጣቱም አረጋውያኑም እየተሰማራ ነው። ይህን ስራ ደግሞ በበጋው ወደ 10,000 እንዲደርስ 10,000 የበጎ ፍቃድ ወጣቶች በክረምት በሰሩት አይነት ይዘት በጋ ላይም ትራፊክ የሚጨናነቅባቸው ቦታ ላይ በተለይ እግረኛውን የማሻገር ዝንባሌው እንዴት እንደሆነ እንዲያስተምሩ ለምሳሌ አሁን እግረኛው የእግረኛን ህግ እንዳከብር አሽከርካሪው የአሽከርካሪም ህግ እንዳከብር ከተደረገ የትራፊክ አደጋ ማይቀንስበት ምንም ምክንያት የለም። ይህን ለማስኬድ ደግሞ ሁላችንም በተለይ አሁን የጀመርናቸው ስራዎችን ለማስኬድ ማህበረሰቡ በአካባቢ ለምሳሌም አዲስ ከተማ ያለ ማህበረሰብ አዲስ ከተማ አካባቢ ያለ አውቶቡስ አካባቢ ያለ ጠዋት ወጥቶ ከሚመለከተው አካል ጋር እንዴት መስራት እንዳለበት ግንዛቤ ተፈጥሮለት ቢሰራ ይሄ አደጋ እንደሚቀንስ ስለዚህ ይሄን ለማድረግ ደግሞ እኛም በበጋ እንዲቀጥል በትራፊኩ ብቻ ሳይሆን በሁሉም መስኮች በተለይ የተባሉት ደግሞ የኤችአይቪ ኤድስ ትራፊክ እንዲሁም እነዚህ የአቅመ ደካማ ማህበረሰብን ማገዙ እነዚህ ሶስቱ ትኩረት አድርገን በበጋው ለማስቀደም ከመንግስት ጋር ከሚመለከታቸው የህብረተሰብ አካል ጋር በደንብ ተግባብተናል ተነጋግረናል ማለት ነው። የበጎ ፍቃድ ስንል ሁልጊዜ ሰው የራሱ አድርጎት
ይሄ ተግባር ይሄ ስራ ከኔ ጋር እስከ መጨረሻ ይልቀጥል ይገባል ብሎ ሲሰራው ነው ውጤታማ የምትሆነው እንደ ሀገርም እንደ ተቋምም። ስለዚህ ለአንድ ቺክረምት ብቻ ከሆነ አሁንም ነገ ከነጎዳ ተመልሶ የሚወርድበት ሁኔታ ነው የሚኖረው። ስለዚህ ትልቁ ነገር ይሄ የክረምት በጎ ፍቃድ አገልግሎት ቀጣይ መሆን መቻል አለበት። በበጋውም ይሄው የክረምት በጎ ፍቃድ አገልግሎት እንቅስቃሴ ይደረግበታል። ነገር ግን ቁጥሩ አነስተኛ ነው። ስለዚህ አሁን በክረምት ላይ ባለው እንቅስቃሴ ልክ በተወሰነ ሰዓት እንቅስቃሴ በበጋውም ማስቀጠል መቻል አለብን የሚል ነገር ከነሱም ጋር እየተነጋገርን ያለንበት ሁኔታ አለ። ጥሩ መስመሮች አሉ። የሆነ ሰዓት ላይ ተጀምሮ ያዘለቀቅ የሚደረግ ነገር የትኛውን ቦታ ላይ ውጤታማ አያደርግም። አንድ ሰው የሚፈልገው ነገር ካለ በጽናት እስከሚፈልገው ደረጃ መሄድ አለበት እንጂ አንድ ሰው ዛሬ ሐሳብ ላይ ሆኖ በዜብራ የሚሻገር ሰው አለ፣ ሐሳብ ላይ ሆኖ ስልክ የሚያወራ ሰው አለ፣ እንደፈለገ ዘሎ የሆነ ቦታ የሚገባ ሰው አለ፣ በባቡር ላይ ዘሎ የሚገባ ሰው አለ። እንደዚህ አይነት የተለያዩ ሰዎች ስለሚመጡ ሁሌም በጎ ፈቃድ ይቀጥላል። የሰው ልጅ በህይወት እስካለ ድረስ የሚፈልገውን ደረጃ እስከሚደርስ ድረስ ማለት የሰው አመለካከት እኩል እስከሚመጣ ድረስ የትኛውን ቦታ ላይ ማለት ዛሬ ላይሆን ይችላል። ክረምት ላይ ብቻ ሆኖ ከቀረ እሱ አንድ ሰሞን ዘፈን ነው የሚሆነው። እስከ መጨረሻው ድረስ ግን ሰው መሞት የለበትም። በጋ ላይ ሰው ይሞት፣ ክረምት ላይ ሰው ይዳን የሚል ነገር የለም። ስለዚህ ከትራፊክ አካላቶችም ከመንግስትም ከወጣት ፌዴሬሽንም ከሁሉም ሆኖ መስራት ያለብን ክፍያን ጠብቀን አይደለም የገባ ነው። እኛ ሲጀመርም መልካም ነገር ሲሰራ ክፍያ ማንም ሰው አይጠይቅም። ስለዚህ አይምሮን የሚያስደስተኝ ነገር በጎ ማድረግ የሙዝ ልጣጭን ከማንሳት ይጀምራል። ያ ነገር የሙዝ ልጣጭ ስታነሳ ሊወርቅ የነበረን ሰው አነሳ። መኪና ከመገጨት ስታድነው ደግሞ ህይወቱን አተረፍክለት ማለት ነው። ስለዚህ እስከ መጨረሻው እንዲቀጥል የሁላችንም ትብብር ያስፈልጋል ብዬ እመክራለሁ። የአንድ ሰው ህይወት አተረፍክ ማለት ከቤተሰቦች ህይወት አተረፍክ ማለት ነው። ያ ስለሆነ ሰው ምንድን ነው የሚያስበው የሚያተኩረው ተከፍሏቸው ነው ምናምን። እኛ በበጎ የሚለው ራሱ ስሙ ደስ ይላል። ለምንድን ነው ይሄ ማለት ደግሞ የሀገር ተረካቢነት እንደሚባለው ነው። ስለዚህ አሁን በበጋ ደግሞ እንዲቀጥል ምንድን ነው የሚያስፈልገው? እኛ ቢያንስ ሰውነንና ወደ አንድ ቦታ ብንቀየር ብንፈልግ፣ ሌሎች ደግሞ ከኛ ትንሽ ህይወታቸውን ቀስፈው ይህን ቦታ መጀመሪያ መጥተው ቢሞክሩት ምን ያህል እንደሚያስደስትና ለውጡን ቢያዩ ደስ ይለናል። ይሄ ማለት ደግሞ ምንድን ነው ለወደፊቱም ቀጣይ ይኖረዋል ማለት ነው። ይሄ ደግሞ ከራስም ለሀገራችንም ለሚቀጥለው ትውልድም ጥሩ እርገት ነው። ይሄ ማለት እና በጎ ማለት ደግሞ ክፍያ ያለው አይደለም። ዝናቡም ብርዱም ፍቅር ናቸው። ለምን እዚህ ጋር በበጎ ሆነ ሲሰራ ሁሉም ነገር ፍቅር እንደሚሆን ማለት ነው። ዛሬ ክረምት ላይ ሰርተን በጋ አደጋ የለም ማለት አይቻልም። በጋ ላይ ሰርተን በሚቀጥለው አመት ደግሞ አደጋ የለም ይሄ ነገር መገመት አይቻልም። ስለዚህ ስራ ሁሉ ጊዜ ወደፊት እስከ መጨረሻው ድረስ በዚሁ መልኩ እንዲቀጥል ወጣቱም ደግሞ ተሳትፎ ተደርጎ በምንም አይነት መንገድ በደም ለጋሽነት በሰፈር ጠበቃ የጸጥታ ኃይል በተለያዩ መልኩ ላይ ሁሉም በሰላም በጸጥታ የሆነ መልክ ላይ ወደፊት እንዲጓዝና ሁላችን ደግሞ እውን የሆነ ስራ ሀገራችን እየጸደች ህግን እየተማረች ስርዓትን እየተማረች እንድትጓዛት የበጋም ሆኖ የክረምት ወደፊት የሚቀጥለው እስካለው ድረስ በህይወት እስካለው ድረስ ለመስራት ሁሉ ጊዜ ዝግጁ ነኝ። የበጎ ፈቃድ አገልግሎት እንቅስቃሴ ጊዜና ወቅት ሊገድበው የማይገባ መልካም ተግባር በመሆኑ የመንገድ ላይ ትራፊክ አደጋ ካለው አሳሳቢነት አንጻር ለመቀነስ በሚደረገው ጥረት ላይ የቻለ ሁሉ በበጋውን ማስቀጠል አለበት እያልን ለቃለመጠይቅ የተባበሩን አካላት መልእክት አስከተልን። ሰዎች በአመለካከት እንዲቀየሩልን ስለምንፈልግ ነው ዋናው አላማችን። ስለዚህ መልእክታችንን ተቀብለው እግረኞችም አሽከርካሪዎችም እባካችሁ በትራፊክ አደጋ በርካታ ህይወት እያጣን ነው። በርካታ መስራት የሚችሉ ሰዎች በትራፊክ አደጋ አካል ጉዳተኛ ሆነው በሰው ለመጦር እየተገደዱ ነው ያሉት። በሀገር ኢኮኖሚ ላይ እያስከተለ ያለው ጫና ቀላል አይደለም። ስለዚህ ራሳችን ይሄ መዓት አይደለም፣ ይሄ ቁጣ አይደለም። ስለዚህ እኛ የፈጠርነው ነው። እኛ ብንጠነቀቅ አሽከርካሪ፣ እኛ ብንጠነቀቅ እግረኞች ይህን አደጋ ማቆም እንችላለን። ስለዚህ ትኩረት ያስፈልገዋል። ከዚህ በፊት ቆሼ አካባቢ የተወሰነ ሰው ሞተ፣ ከፍተኛ ንቅናቄ ተደረገ። በትራፊክ አደጋ ግን ከዛ በላይ ነው እያጣን ያለነው። ሰው እያጣን ያለነው ቁጥር በአመት ቀላል የሚባል ቁጥር አይደለም እና እሱ አካባቢ ላይ ሰው ማስተዋል መቻል አለበት። እኔ ከባድ ነገር ነው፣ እንደዚህ በቃል ልትገልጸው የምትችለው ነገር አይደለም። አመተን በትራፊክ አደጋ በየሆስፒታሉ ያሉትን ቤት የተበተነውን ህጻናቶች ጥለው የሚበተኑ እናቶችን ወላጆችን ስናይ
ከዚህ በላይ ምን ጉዳይ አለን የሚያስብል ጉዳይ ስለሆነ በአግባቡ ትኩረት ሰጥተን መንቀሳቀስ መቻል አለብን ለማለት ፈልጋለሁ። ወጣቶች ያው በዚህ በጎ ፍቃድ ስራ ሲሰሩ ያው ጊዜያቸውን በጣም እየሰጡ ነው። ይሄን ጊዜ የሚሰጡበት ደግሞ ሀገሬ ለኔ ምን አረጋሽ ሳይሆን እኔ ለሀገሬ ምን አደረኩ በሚል ሐሳብ ጽንስ ሆኖ ስለሚሰሩ ይሄን ደግሞ ሊያስቀጥሉ የሚችሉ ወጣቶች ደግሞ በየአካባቢው እየተበራከቱ ነው። እነዚህ ወጣቶች በየአካባቢያቸው የሚሰሩትን ስራዎችን መንግስት ደግሞ በርቱ ከጎናችን የሚልበት መንገድ ሊኖር ይገባል። ስለዚህ ማህበረሰቡ የመጀመሪያ መሆን ያለበት በበጎ ፍቃድ የሚሰሩ ወጣቶችን ማበረታታት አለበት። በጎ ፍቃድ የሚሰሩ ህጻናትን ማበረታታት አለበት። በጎ ፍቃድ የሚሰሩ እናቶችን ማበረታታት አለበት። ይህን ሲያደርግ ማህበረሰቡ በማበረታታት እየጨመረ በመጣ ቁጥር ሁልጊዜ የበጎ ፍቃድ ስራ ተፈላጊነቱ በራስ ተነሳሽነቱ እየጨመረ ይመጣል እና ማህበረሰቡ አካባቢ ይህን ቢያደርግ፣ ሁለተኛ እኛ እዚህ በጎ ፍቃድ ሰጥተን አካባቢያችን ብናጽዳ አካባቢ ላይ ሊጸዳ የሚችለውን መንግስት የሚመድበውን ገንዘብ የሆነ ቦታ ላይ ትምህርት ቤት ቢሰራ እዚያ ያለው ማህበረሰብ ተደራሽነቱ ያገኛል እና ይህን ብናደርግ እኛ እችን ያለች ብል ከተማ የምንወዳትን ሀገር እናሳድግበት ቅርብ ጊዜ ነው ይሄ። ነገን አስበን ሳይሆን ዛሬ ህሊናዬን ለማስደሰትና ሰዎችን ለመርዳት ብንሰራ አሪፍ ነው ብዬ አስባለሁ። ህብረተሰቡ እንግዲህ አንዴ አውቶቡስ ተራን ብዙ ጊዜ ስናያት እኛ ራሳችን ታስደስተናለች። ለምን ሰውን ላኛ በጎች ይዘናት አደባባይዋ የመጀመሪያ ጊዜ እና እንዳንድ በቃ ጽድት ስለምትል ደስ ትለናለች። አደባባይዋ ራሱ ምልክት ነው ለሰው ልጅ ማለት ነው። ያ ምንድነው ዜብራ አልተሰራም ነበር፣ አሁን ደግሞ ነጭ ዘብራው በደም ተሰርተም ይሄኛው ደግሞ የሁላችንም አስተዋጽኦ እንደሆነ ግዴታም እንደሆነ ያወቀን እና ይሄ ደግሞ ምንድነው የሚደረገው ሰዎች ራሱ ህብረተሰቡ ይሄን ነገር አይተው ተምረው በነጭ ዘብራ ቢራመዱ ደስ ይለናል ብዬ አስባለሁ። ውድ ተመልካቾቻችን ለዛሬ ያዘጋጀነው የትራፊክ ደህንነት መሰናዶ ይህን ይመስል ነበር። ስለተከታተላችሁን እያመሰገን የትራፊክ አደጋን ለመቀነስ ሁሉም የድርሻውን ይወጣ የዝግጅት ክፍላችን መልእክት ነው። ሰላም። I'll come in back.